تنانا سلاماچون فطاري ابزتو اندي ستاچو هولم ميمنيو اول سرينگا يوتيوب چانل لو اول سرينگا يوتيوب چانل زوتر سله گبرنا يمياورا باگراچن بچينياو يگبرنا يوتيوب چانل لو اول سرينگا يوتيوب چانل سلونم اول سرينگا يوتيوب چانلن سبسكرايب بمادرگ گبرنا و ميدياو اندي تتقم يدرگون ترت ياگزو يلال اول سرينگا يوتيوب چانل زاري جيلاچو يمتاوت በአማራ ግብርና ምርምር ኢንስቲትዩት ስር ከሚገኙ ምርምር ማዕከላቶች ውስጥ አንዱ የሆነው በተለይ ደግሞ በአሳ ላይ ትኩረት አድርጎ የሚሰራውን የባህር ዳር አሳና ሌሎች የውሃ ውስጥ ህይወት ምርምር ማዕከልን እንቅስቃሴ የሚገልጽ ነው። መረጃው ስለ አሳ ነው የሚነግረን በአሳ ዙሪያ የተሰሩ ያሉ ስራዎችን የሚገልጽ ነው። እንደ መግቢያ ያህል የአሳ ምርትና ምርታማነትን ለማሳደግ እየተከናወኑ የሚገኙ ስራዎችን በመግለጽ ጀምራለሁ። በጣናና በክልላችን በዋናነት ለምግብነትና ለንግድ የሚውሉ 3 ዋና ዋና የአሳ ዝርያዎች አሉ። እነርሱም ነጭ አሳ፣ ቀይ አሳና ቀረሶ ናቸው። የአሳ ስጋ ሁሉንም የንጥረ ምግብ አይነቶች የያዘ ነው። ለሰውነታችን ገንቢ የሆነው ፕሮቲንም በከፍተኛ ደረጃ የሚገኘው ከአሳ ስጋ ነው። የአሳ ስጋ ለጨጓራ ማይከብድና ከሰውነታችን ጋር በቀላሉ ሊዋሃድ የሚችል የምግብ አይነት ነው። አሳ በውስጡ ከያዛቸው ንጥረ ምግቦች ወይም ኒውትሪየንትስ አንጻር የሥርዓተ ምግብ አጥኚዎች አሳን መመገብ በመጀመሪያ ደረጃ ያስቀምጡታል። በተጨማሪም አሳ ላጥንት ጥንካሬን የሚሰጥ ከፍተኛ የሆነ የካልሲየም ማዕድን በውስጡ ስላለው በሁሉም የእድሜ ክልል ያሉ ሰዎች ቢመገቡት ተጠቃሚ ይሆናሉ። በተለይም ከፍተኛ የሆነ ኦሜጋ 3 ፋቲ አሲድ እና የፎስፎረስ ማዕድን ስላለው ህፃናት ቢመገቡት ለአእምሯቸው እድገት ከፍተኛ አስተዋጽኦ ያደርጋል። ከዚህም ባለፈ የአሳ ስጋ ያዛቸው ብረትና አዮዲን እንዲሁም ሌሎች ቫይታሚኖች የሰውነትን በሽታ የመከላከል አቅም በከፍተኛ ሁኔታ ያዳብራል። ይሄ እንግዲህ በነገራችን ላይ መረጃውን ያገኘውት የባህር ዳር አሳና እና ሌሎች የውሃ ውስጥ ህይወት ምርምር ማዕከል ፔጅ ላይ ነው። የኢትዮጵያ አሳ ምርትና አሳ መጋገብ ምን ይመስላል? አሳ መመገብ ከላይ ተጠቀሱት ዘርፈ ብዙ ጠቀሜታዎች ቢኖሩትም የሀገራችን የነፍስ ወከፍ አሳ ፍጆታ ግን 0.2 ኪሎ ግራም በአመት ሆኖ የቆየ ሲሆን ከቅርብ ጊዜ ወዲህ ደግሞ ወደ 0.5 ኪሎ ግራም እንዳደገ ጥናቶች ያሳያሉ። ይህ አመታዊ የግለሰብ የፍጆታ መጠን ከምስራቅ አፍሪካ አመታዊ የፍጆታ መጠን 5.5 ኪሎ ግራም ነው ጋር ሲወዳደር እጅግ ዝቅተኛ ሊባል የሚችል ነው። በተጨማሪም ከግብጽ አመታዊ የነፍስ ወከፍ የአሳ ፍጆታ 23.5 ኪሎ ግራም ጋር ሲወዳደር ልዩነቱ የሰማይና የምድር የሚባል ነው። ይህም ሆኖ በአሁኑ ሰዓት አሳን የመመገብ ፍላጎት በሚያስደንቅ ሁኔታ እና ፍጥነት ያደገ ይገኛል። ለዚህም ማሳያ የሚሆነው በየአመቱ እየተሰራ ያለው የአሳ ሆቴሎች ብዛት ነው። በአሁኑ ሰዓት አንድ የአሳ ምግብ እስከ 250 ብር የአንድ ኪሎ ፍሊቶ አሳ እስከ 350 ብር ሆኖ እንኳን የተመጋቢው ብዛት በጣም እየጨመረ መጥቷል። በተቃራኒው ደግሞ ከተፈጥሮ የውሃ አካላት ወይም ካፕቸር ፊሸሪ የሚመረተው ምርት ከአመት ወደ አመት በከፍተኛ ሁኔታ እየተመናመነ መጥቷል። ለምሳሌ ያህል በ2003 ዓመተ ምህረት ጣና ሐይቅ ላይ በተጠና አንድ ጥናት በ1985 ዓመተ ምህረት በአንድ የማስገር ጉዞ በአማካይ 63 ኪሎ አሳ ይያዝ ነበር። በ1993 ማለትም ከ8 ዓመት በኋላ ማለት ነው ደግሞ ወደ 28 ኪሎ ግራም ወረደ። በ2003 ዓመተ ምህረት ግን በአማካይ 6 ኪሎ ብቻ ሆነ። ከ2003 ዓመተ ምህረት ጀምሮ እስከ 2015 ዓመተ ምህረት ደግሞ
ቃና ላይ ያለው ያስጋሪ ቁጥር የመረብ መጠን የጀልባዎች ብዛት የህገወጥ አሰጋገር አይነቶች መበራከትን ታሳቢ በማድረግ የምርት መጠኑ ምን ያህል ሊሆን እንደሚችል ለመገመት አዳግትም ከምርቱ መመናመን የተነሳም ከሱዳን እስከ አዲስ አበባ የተዘረጋውን የአሳ ፍላጎት በጣና ሐይቅ ላይ ለማሟላት ሲባል ክልክል የሆኑ የማስገሪያ መሳሪያዎች ወይም የማይመርጥ በሞተርና በሰው የሚጎተት ተጎታች መረብ ከሱዳንና ግብጽ የሚገባ ባለቀጭን ክር መረብ እስከ መጠቀም በተከለከሉ በመራቢያ ወቅቶችና ቦታዎች እስከ ማስገር ተደርሷል። ይህም ሆኖ እያለ አሁን ያለውን የአሳ ፍላጎት በተፈጥሮ የውሃ አካላት ብቻ ማሟላት የማይታሰብ ሆኗል። የአሳ ምርቱን ለማሳደግ በምርምር ማዕከሉ እየተሰሩ ያሉ ስራዎች ከላይ የተጠቀሱትን የአሰራር ችግሮች በአቅርቦትና በፍላጎት መካከል እየታየ ያለውን ክፍተት ለመሙላት ሲባል የባህር ዳር አሳና የውሃ ውስጥ ሕይወት ምርምር ማዕከል የተለያዩ በሳይንሳዊ መንገድ የታገዙ ስራዎችን እያከናወነ ይገኛል። ማዕከሉ ከሚያከናውናቸው በርካታ ደራሽና መደበኛ ስራዎች መካከል የሚከተሉት ይጠቀሳሉ። ከተፈጥሮ የውሃ አካላት የሚመረተውን የአሳ ምርት ወይም ካፕቸር ፊሸሪ በአሳ ግብርና ካልቸር ፊሸሪ ካልተደገፈ እያደገ የመጣውን የአሳ ፍላጎት ማሟላት ስለማይቻል አሳ ግብርናን በክልሉ ለማስተዋወቅና ለማስፋፋት ጥረቶች እየተደረጉ ነው። በዚህም መሰረት በክልሉ የሚገኙትን ዋና ዋና የውሃ አካላት ግድቦችና ኩሬዎችን ጨምሮ ለአሳ ልማት በመጠቀም አሳ በማይታወቅባቸው አካባቢዎች ሳይቀር ለማስተዋወቅና አሳን ተደራሽ ለማድረግ ተሞክሯል። ለምሳሌ ሰላምኮ፣ ጎሚት፣ ርብ፣ መገጭ፣ ሰራባ፣ ምጽሊ፣ ገራይ፣ አብራጅት፣ የነጭ ሽምብሪት፣ የራባት በከፊልም ቢሆን ደቡብ ወሎና ሰሜን ሸዋ በሚገኙ ግድቦች ላይ ለመስራት ተሞክሯል። ከግድቦችና ኩሬዎች ባሻገር ጣና ሐይቅ ላይ በኬጅ ካልቸር አሳ ለማምረትም ለተደራጁ ወጣቶች ድጋፍ በማድረግ እየተሰራ ይገኛል። የተፈጥሮ የውሃ አካላት ላይ እየተመናመነ የመጣውን የአሳ ሀብት ወደ ነበረበት ደረጃ ለመመለስ ሲባል የአሳ ጫጭቶችን በሰው ሰራሽ ዘዴ ላብራቶሪ ውስጥና ኩሬዎች ላይ በማስፈልፈል ወደ ተለያዩ የውሃ አካላት ተጨምሯል። ለምሳሌ በ2015 በጀት ዓመት የመጀመሪያዎቹ 6 ወራት ብቻ ከ25000 በላይ የአሳ ጫጭቶችን ወደ ጣና ሐይቅ እንዲሁም ከ75000 በላይ ደግሞ ወደ ሌሎች የውሃ አካላት እንዲጨመሩ ተደርገዋል። በአርሶ አደር ደረጃም የሚተገበረውን አሳ ግብርና ውጤታማ ለማድረግ የተሄደበት ርቀት ክፍተቶችን የለየ በኩሬ ቦታ መረጣ እስከ አሳ አመጋገብ ድረስ የጽንሰ ሐሳብና የተግባር ስልጠናዎች እየተሰጡ ነው። ስለ ኩሬ አያያዝ የአሰራር ማኑዋሎችን በማዘጋጀት ከዞን እስከ ቀበሌ ላሉ ባለሙያዎች እና አርሶ አደሮች ስልጠናዎችም ይሰጣል። በአሳ ግብርና ለተሰማሩ ባለሀብቶች፣ አርሶ አደሮች፣ የተደራጁ ወጣቶች፣ የመንግስት ተቋማት ሙያዊ ድጋፍ ከማድረጉም ባለፈ እንደ መነሻ ዘርነት የሚያገለግሉ የአሳ ጫጭቶችንም ይሰጣል። የአሳ ጫጩት ብዜት ሁሉንም የውሃ አካላት ማለትም ግድቦችን፣ ሐይቆችን እና ኩሬዎችን በሙሉ አቅማቸው ወደ አሳ ማምረት ለማስገባት በሚሊየን የሚቆጠር የአሳ ጫጩት ያስፈልጋል። ይህንንም ለማሳካት ማዕከሉ የአሰራር ለውጦችን በማድረግ ብዛት ያላቸው ጫጩቶችን በማባዛት ላይ ይገኛል። የጫጩት ብዜት እቅዱን ለማሳካት የሚከተሉት አሰራሮች ተተግብረዋል። አሳዎች በቀን 2 ከረፈዱ 4 ሰዓት እና ከረፋዱ 4 ሰዓት እና ከቀኑ 10 ሰዓት ጥራቱን የጠበቀ ምግብ ይመገባሉ። የውሃ ጥራቱን ባለሙያ ተመድቦ እየተከታተለው ይገኛል። በሰው ሰራሽ ዘዴ አርቲፊሻል ፕሮፓጌሽን የአሳ ጫጩት የማስፈልፈል ስራም ተሰርቷል፣ እየተሰራም ነው።
ወላድ አሳዎች ለጫጩቶቻቸው ክብካቤ በማድረግ የመራባት ፍጥነታቸው እንዳይቀንስ ቶሎ ቶሎ ጫጩቶችን ከናቶቻቸው በወቅቱ የመለየት ሥራ ተሰርቷል እየተሰራም ነው። ማከሉ የአሳ ጫጩቶች ማስፈልፊያ ላብራቶሪ ስላለው አሳዎች ባፋቸው ያዙትን የበለጸገ እንቁላል ካፋቸው ፈልቅቆ በማውጣትና ለእንቁላሉን ክብካቤ በማድረግ ላብራቶሪ ውስጥ ይፈለፈላል። በማሳደግና በማላመድም ወደ ኩሪዎች እንዲወጡ ይደረጋል። ከዛም ወደ ተጠቃሚዎች ይሰራጫሉ ይለናል መረጃው። የምርምር ማዕከሉ በክልሉ ብቻኛ ያሳ ምርምር ማዕከል ስለሆነ በክልሉ ስር ላሉ ንዑስ ማዕከላት ለምሳሌ ለሰቆጣ፣ ለጃሪና ጎርጎራ የተለያዩ ድጋፎች ያደርጋል። ለተደራጁ ወጣቶች የማስገሪያ መረቦችንና ታንካዎችን በመስጠት የማይቋረጥ ድጋፍና ክትትል እየተደረገ ይገኛል። ለደጋማ አካባቢ የሚስማማ የአሳ ዝርያን በመምረጥና በማራባት የክልሉን ደጋማ አካባቢ በአሳ ተጠቃሚ ለማድረግ ማዕከሉ እየሰራ ሲሆን ይህንን ጥረት አይቶ የደብረ ማርቆስ ከተማ አስተዳደር ደብረ ማርቆስ ከተማ ላይ 5 ሄክታር መሬት ለአሳ ማራቢያ የሰጠ ሲሆን ውጤታማ ስራ ለመስራት እንቅስቃሴ እየተደረገ ነው ይለናል መረጃው። እንዳልኳችሁ ነው መረጃውን ያገኘሁት የባህር ዳር አሳና ሌሎች የውሃ ውስጥ ህይወት ምርምር ማዕከል ፔጅ ላይ ነው። እንግዲህ መረጃው ሰላሳ እና ማዕከሉ እየሰራቸው ያላቸውን አንኳር ዋና ዋና ስራዎችን ነው ለመጥቀስ የሞከርኩት። ይሄ በዚህ ያልተካተቱ በርካታ ስራዎች አሏቸው እና ምናልባትም በአሳ ዙሪያ ላይ መስራት የምትፈልጉ በፕሮጀክት ያላችሁ ልትሆኑ ትችላላችሁ፣ በተቋም ደረጃ ልትሆኑ ትችላላችሁ። የባህር ዳር አሳና ሌሎች የውሃ ውስጥ ህይወት ምርምር ማዕከል በጣም ሲኒየር የሆኑ ኮሚትድ የሆኑ ተመራማሪዎችን ያቀፈ ማዕከል ነው እና እነሱን ኮንታክት ብታደርጉ በአሳ ዙሪያ ሊሰሩ የሚችሉ በርካታ ስራዎችን በጋራ መስራት የሚችሉበት ነገር እንዳለና ብታንኳኩ በሯቸው በጣም ክፍት ነው፣ ይቀበሏቸዋል እና የክልሉንም ብሎም በአገር ደረጃ የአሳን ምርትና ምርታማነትን ለማሳደግ የሚደረገውን ጥረት አግዙ ይላል አወል ሰሪንቃ ዩቱብ ቻናል። ስለሆነም ዛሬ እንግዲህ ስለ አሳ በዚህ መልክ ነው የመጣሁት። እነዚህንና መሰል መረጃዎችን እንደዚሁ በተለመደው ይዤላችሁ መጣለሁ። እንደተለመደው አወል ስሪንቃ ዩቱብ ቻናል ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።